የተጀመረ ወደ 20 አመት ሆኖ ሲጀመር በትንሽ የተጀመረው ከትንሽ ቤት ቀጥሎ በቀን አንድ ይመገብ ጀመርን። ሁለት ያረግን በሶስተኛ ሶስት ያረግ ነው በመገብ ደረጃ ከፋይ ተማሪዎች አንተ ትክክለ ምን ማለት ነው እንዴ ለማሳጠር ያክል ነውና ለጻ አድርገ ነው ቀጠልን። እንዲሁም ከሴቶች ስናደራጅ ደግሞ ወደ 20 የሚሆኑ በቀን አንድ መመገብ ጀመርንበት ሰዓት ወደ 20 የሚሆኑቶችን ከጎላ አንደስተን ምግብ አብስላናቸው። ምግብ አብስላችሁ እናንተ ተመገቡ ልጆቹ ይመገቡ ነገር ግን ብራን ሰጣችሁ አላችሁ። ከዛ ግን ምን መስራት ይችላልላችሁ ስንላችሁ ሴቶቹ ተለያየ ነገር መስራት ይችላልው አሉ። መስፋትና መፍተል እሱን ሰርተን ሸጠን ለመስሁር ሰጠናቸው። በዛ እነሱ መቋቋም ጀመሩ ሴቶቹ። እንደዚህ ያልን አሁን ደርሰናል። በአጠቃላይ በአሁኑ ሰዓት ወደ 614 የሚሆኑ ልጆችና ወደ 450 የሚሆኑ ሴቶች አሉ። ልጆቹ በምግብ በመጠለያ በአልባሳት በትምህርት የሰው ልጅ መሰረታዊ ነገር በሚባሉ ነገሮች ድጋፍ እያደረግን እንገኛለን። ለሴቶቹ ደግሞ በእግራቸው እንዲቆሙ ከተረጅነት ተላቀው በራሳቸው እግራቸው እንዲቆሙ በተለያየ ሙያ ስልጠና ስራ መገናኘት እያደረግን እንገኛለን። በአሁኑ ሰዓት በዚህ በ20 ዓመታት ውስጥ አንድ ሺህ በላይ የሚሆኑ ሴቶች በራሳቸው በእግራቸው ቆመው ከግቢ ወጥተዋል። በልጆች ደረጃ ደግሞ ወደ ከ50 በላይ የሚሆኑ ከዩኒቨርሲቲ ተመርቀው በስራ ዓለም ላይ ይገኛሉ። ሙዳይ ምንም አይነት ፈንድ ቋሚ ፈንድ የሌለው ድርጅት ነው። እስካሁንም ይህን 20 ዓመታት ሲኖር በሚሰራቸው በግል ስራዎች በተለያዩ የገቢ ማስገኛ ስራዎች በመስራት ገቢ ማስገኛ ስል እንጀራ በመሸጥ ወይም ዶሮ በማርባት በእንደዚህ ሆኖ ግለሰቦች ደግሞ 500 ብር አንድ ስፖንሰር በማድረግ ነበር እየተንቀሳቀሰ የሚገኘው። በአሁኑ ሰዓት እጅግ በጣም የቤት ክራይ በመናሮ ተነሳ እየተንገዳገድን እንገኛለን። ብዙ ለመስራት እናስባለን ግን ብዙ እንዳንሰራ እየገደበን እንገኛለን። ይህም የሆነበት ዋነኛ ምክንያት ደግሞ የቤት ክራይ ነው። የመጀመሪያው የኑሮን ሁኔታ እንዳለ ሆኖ ማለት ነው። ስለዚህ በዚሁ አጋጣሚ ይህንን ፕሮግራም ይህንን የሚያየው ሰው ካለ ከሀሳብ ጀምሮ በተለያየ ነገር ደግፎን በማቴሪያል በምግብ ቁሳቁስ በአልባሳት እንዲሁም በገንዘብ እና ቤቱ እንዳይቆም ብትደረድሩ ብለን እንጠይቃለን። በዚቹ ላይ በዚሁ በተያያዘ ከዚህ በፊት የተቀናጀ ስራ ገቢ የማመንጨት ለማመንጨት ከነዚያውም ከሚሰሩት ከነዚህ ለሴቶች ምናምን ከነዛዎች ሰፋ ባለ ሁኔታ ወይም ከመንግስት ጋር በመስራትም ወይ ከሌሎች ማህበራት ጋር በመስራትም የሞከራችሁት ነገር ነበር? ንግድ ፍቃድ አውጥተን ነው የምንሰራው። ለምሳሌ እውነት ነው እንጀራና ዳቦ ንግድ ፍቃድ አውጥተን እንሰራለን። ኤክስፖርት እናደርጋለን እንጀራ። እዚሁ አጋጣሚ በተለይ እንጀራችን እጅግ ንጹህ ነው። ንጹህ ብቻም ሳይሆን ሁሉ ነገር ማየት የሚቻል ነው እና እንጀራና ዳቦችን ሆቴሎች ያላችሁ ድግስ ያለባችሁ በተለያየ ነገር ለምትፈልጉ ሰዎች ከእኛ እንጀራ መግዛት ማለት በተዘዋዋሪ መንገድ እኛ ረዳችሁ ማለት ነው እና ይህን አጋጣሚ እንደው ያው ያጋጠሙ እክሎች ኦልሞስት ተጠቅሷል። ግን ስፔሲፊካሊ አሁን ድርጅቱን ስጋት አሁን የፍቅር ሳምንት ለአምስተኛ ጊዜ ነው ዘንድሮ የጀመር የምናከብረው። እስከዛሬ የፍቅር ሳምንት ስናከብር በይበልጥ ከባለ አርቲስቶች ጋርና እንዲሁም ከባለ ሀብቶች ጋር ነበር ስናከብር የነበረው። ዘንድሮ ደግሞ ለየት ብሎ ከመንግስት አካል እንዲሁም ከሚኒስቴሮች ጋር አብረን በማክበራችን እጅግ ለየት ያደርገዋል ብዬ አስባለሁ። ከሚኒስትሮች ጋር እንዲሁም ከውጭ አገር ዜጎች ጋር እንደምታዩት ክብስት ላይ የውጭ አገር ዜጎች አሉና ያ መሆኑ እጅግ ውበቱን የበለጠ አድምቆታል። እንግዲህ ያላቸውን ልምዳቸውን ለኛ እኛም ልምዳችን ስናካፍል እነሱ ልምዳቸውን ያካፍልናል ብለን እንጠብቃለን። እና የደመቀ ዛሬ መክፈቻው ነው። ሳምንት ምን ይቀጥላል። ስለዚህ በዚሁ አጋጣሚ ያያችሁ ባካችሁ መታችሁ ይሁን ጎብኙ እንላለን። ልጆቻችንን ፍቅር ስጡልን። ለልጆቻችን መታችሁ ፍቅር ስጡልን። ከምንም በላይ ፍቅር ነውና ብዙ ሁሉ ነገር ለማድረግ ፍቅር ሲኖር ነውና ባካችሁ ፍቅር ስጡልን እንላለን። እንዴት ነው ስራው? የፍቅር ሳምንት ምንድን ነው የሚደረገው? በፍቅር ሳምንት የሚደረገው በዋነኝነት ለልጆቻችን መታችሁ ፍቅር ስጡልን ነው የምንለው። እንዲህ ስንል የተለያየ ሙያ ዘርፍ ላይ የሚገኙ አካላት ሙያቸውን ሲያሳዩን ለልጆቻችን መጥተው ሲጫወቱ እኔ የዚህ ባለሙያ ነኝ ሲሉ ያ ልጅ ያንን መሆን ከፈለገ የበለጠ እንዲያውቅ ይረዳዋል። በተጨማሪ ደግሞ የኢትዮጵያ ባህሎች የሆኑ በአሁኑ ሰዓት እየተረሱ የመጡ አሉ። የኢትዮጵያ ባህልነት የሚገልጹ እነሱን ሲሞክሩ እየሳቁ እየተዝናኑ ነው እና እኛ አንደኛ ልጆቻችንንም ለማስተዋወቅ እንዲሁም አዲስ አበባ አብዛኛው ተወልዶ ያደገ አያስታውስም አያውቀውም እና እንዲያውቀውም በዛው ኢትዮጵያዊነታችን ለማስተዋወቅ ነው። አሁን ወደ ዘመናዊነት እየተቀየር ነው እና እንዳይቀርብን ለማለት ነው።
ትንሽ በመጨረሻው ደግሞ ሁሉንም ጠቅላላ አርክሽ የሆነች መልዕክት አሪፍ መልዕክት ነው። ስለሁሉም ስለማህበረሰብ ስለ ሙዳይ እና ስለዚህ ስለ ይህንን ሙዳይን የምትሉ ሰዎች እባካችሁ ከሰኞ እስከ እሁድ ሁሌም ቤታችን ክፍት ነው። ይሁን ጎብኙን እንላለን። አድራሻችን የሚገኘው ኮተቤ መምህራን ኮሌጅ ፊት ለፊት ነው። በስልክ ቁጥር በ0937 9898 ቢደውሉ አድራሻ መንገድ እንችላለን። እባካችሁ ይሁን ጎብኙን አግዙን እንላለን። በተለያየ ነገር ብታግዙን እኛም ደስ ይለናልና እባካችሁ አግዙን እንላለን።